ጤና ስትልኝ የዩቲዩብ ቤተሰቦች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። በዛሬው ቪዲዮ በጣም ቆንጆና ፈጣን የጾም ፍርፍር አሰራር ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ቪዲዮውን አይታችሁ ከወደዳችሁት ላይክ፣ ኮሜንት እና ሼር አድርጉት። አመሰግናለሁ። ለፍርፍሩ ሁለት መካከለኛ ሳይዝ ያለው ሽንኩርት በቁመቱ ከትፌ አዘጋጅቻለሁ። በድስት ውስጥ ሁለት የሾርባ ማንኪያ የወይራ ዘይት አድርጌ ዘይቱን አሞቀዋለሁ። ከትፌ አዘጋጀሁትን ሽንኩርት አስገባና አቁላለዋለሁ። ሽንኩርቱን በዘይቱ ጥብስ አድርጌ አቁላልቻለሁ። አንድ ከግማሽ የሚያክል የሾርባ ማንኪያ በርበሬ አስገባና አብሬ አቁላላቻለሁ። ቁሌቱ እንደዚህ የተቆላላልኝ ያለ አንድ የሻይ ማንኪያ አብሮ የተፈጨ ነጭ ሽንኩርትና ዝንጅብል አስገባና ደግሞ አብሬ አቆላላቸዋለሁ። አንድ ሻይ ማንኪያ ጨው አስገባለሁ። ቁሌቱን በደንብ አቁላልቻለሁ። ሁለት ኩባያ ቼሪ ቲማቲም አጥቤ አዘጋጅቻለሁ። ቲማቲሞቹን አስገባና ትንሽ አቁላላቸዋለሁ። ቲማቲሙን በደንብ ካቁላላ ነው ፍርስፍስ ስለሚል ትንሽ ነው ብለብ ብለብ እናደርገው። ቁሊቱን በደንብ ካቁላላን በኋላ ነው ቼሪ ቲማቲሙን አስገብተን ትንሽ ለብለብ እናደርገው። በደንብ ካቁላላ ነው ስለሚፈራርስ ብዙ ምሳታ እናስመታው። ውሃ ጠብ ያደረኩ ቶሎ ቶሎ አቁላላዋለሁ። ቲማቲሞቹ በጣም ብስል እንዳይሉብኝ ቶሎ ቶሎ ያቁላላው እከልሰዋለሁ። ቁሌቱን በደንብ አቁላልቼ እጨርሻለሁ። አንድ የሻይ ማንኪያ የመከለሻ ቅመም አስገባና ውሃ እከልሰዋለሁ። ለሁለት ሰው ስለምሰራ አንስ አድርጌ ነው የምሰራው። እናንተ እንደተመጋቢ ብዛት ከፍም ዝቅም ማድረግ ትችላላችሁ። በመጨረሻም ቃሪያ አስገባለሁ። አንድ ቃሪያ በቁመቱ ሰንጠቅ ሰንጠቅ አድርጌ ከትፌ አዘጋጅቻለሁ። ቃሪያውን አስገባዋለሁ። ለፍርፍሩ ሁለት እንጀራ ጠቅልዬና ቆራርጬ አዘጋጅቻለሁ። እንጀራውን አስገባና ፈረፍረዋለሁ። በጣም ቆንጆና ልዩ የሆነ የጾም ፍርፍር አሰራር ነው። ሰርታችሁ ሞክሩት። በጣም ነው የምትወዱት።
አሰራሪን ኮድዳችሁት ላይክ ኮሜንት እና ሼር አድርጉት አመሰግናለሁ በያላችሁበት ሰላም ሁኑ